أهتينا تشيل ما يتا ما تيدا ولا تشيلي يسوع نجار بزانة فاضر أي تعلم نبي درس قام مهيد على بات الزعانة مفتي متاعني وبلونيا ده أتنا استشيجي نام يسوع اللي تشوتشي سيد أواش نج بنا أنت بيت سبوس تندزي من ملك منا من نجار علن دي أكستينا تشيل متعمل كوي نام تافس على تشيل أجل عدا الموتى جال تشيل جنزة بمتلك الله تعالى تزاير عدا الموتى قصو يوم موتان كرامة على بلا كرامة على يتنو كرامة على قبل أسرع ولا تاسر قلبت كت وأنا عدا كاسايين يستي ليتنا متارقات موت لهونو منفس يميد درج يتشل ما لم سرعات انا ما شنو ارب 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 نانتا املاك نو انيا غا دغمو انرقطوالن بغيتا نچ ادلچم يا بغيتا ساتون نو انچ ليلا كچو انا تو چمس درسكني ما كن اها ما درس تفلغال ترى ما ترى ادلقماچوالن اوكي አባቶን ገድያለሁ ማንንም ገድያለሁ እቶን ገድያለሁ اوكي ادال موتي ناندي اوه ادال موتي سما اهتوا اكوانيش باهل مياي چالو يانيو باتتاراي چلم نبي درس اگا هيجي متفوش وزانش بلا تلاب تماتا دولا نگر چت تبالو سما تبالو اوه سما ادال موتي نانتا اوكي اصا يين استي انديت نمت تارغات استي يزر منزر استي استي لوك ادال موتين متاملكو ادال موتي املاكاچو يونه سما قوي تياكي تايقال ماشي نو يانت قن ماشي نو قن اي ادال موتي سما قاني ما شي نو يالكو قاني ارب ارب يا انت ارب نو ارب ارب نو اوكي سمو ارب ارب ادال موتين متاملكو سطوتا يزاچو متهدو ارب اذا اسو يفردلني يا دمتلو اذا هيداچو متاملكو تسون نانتا غا املاك نو انيا غا دغمو انرقطوالن سمو بدم ايه املاك ادلم اياتاللاچو نو ايو اشاچو نو يسماچو نو بملاو علموناچو يا دالموتي زمدوچ فچاسا متارغولت قيبيم متقبو بونا متالفلو عرب لاي يطبقاچو ماكسنيو لاي اود لاي يطبقاچو متارغو ادالموتي املاك ادلم ودي يسوس كريستوس نو بيغابزاچو الو لوك ياو ادالموتي ياو ينا املاك متلوت سيجوچاچو نانسونا منفس قدوس بلو منفس قدوس منفس قدوس بلو منفس قدوس هللويا امين تنساو تنسكم اقوموا اباك تاو سلامن غانا هتوچو مش درسكني ماكن اها ما درس تفلغال غانا هتوچو على ترى ما ترى ادلقماچو على اوكي اباطو غادي يالو وندمو غادي يالو اتو غادي يالو جوچون جرسالو غانا سان بچنگف اسقايچاتالو غانا اوكي ادال موتي بنازريتو جيتا بيسوس لوك اوت في ادال موتي انتي بتفي تمتور مايتي نيمو كارسو داك سماي ماني كومال جافلاي ماني ايه ماني كومال داري وك درسي استاواشي سمولانسا امين تنشيتي يو يو يا لچبتن اتاكم لوك اتا አይዞሽ ተነሽ መንፈስ ከውስጣቸው ሰውጣ ፓወር ነው የሚወጣው እና ያደክማቸዋል ዜሮ ያረጋቸው በኢየሱስም ጥንካሬን በላይሽ ላይ እናገራለሁ ቀጥ ብለሽ ቆይ ኢየሱስ እቴ ማን ነው ስምሽ ግልጽነሽ እ ግልጽነሽ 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 ጌታ ይባርክ ጌታ ጋር መጣሽ ግልጽነሽ ከዱካም ኦኬ
ብቻሽ ነው የመጣሽ? አዎ። እንዴ መጣሽ እዚህ? ዛሬ ብቻዬን ነው ግን እህቴ ነች ህልማይታ ማታ ይደወለችልኝ። ምን አልማየው አለችሽ? እሷ ባለፈው እንዲጭንጋፋ ተንተን ብሎብኝ ሌላ ፓስተር ጻልዮልኝ ነበር። ከዛ ምንም እንትን በቃ እኔ እግዚአብሔርን ታቀብዬ በቃ ድኛለሁ ብዬ ትቼ እሷ ደግሞ በህልሜ የሆነ ሰው ይመጣና የሷ ነገር በዛኛው ፓስተር አይቻልም ነብይ ደረሰ ጋር መሄድ አለባት እዛ ጋር ነው መፍትሄ የምታገኘው ብሎኛል። ጠዋት ተነስተሽ ሂጂና መስራች እቺ ሴት አዋሽ ነች አዋሽ ነች እና ካዋሽ ደወለችልሽ? አዎ። ከዛ ቀጥ ብለሽ መጣሽ? እኔ በቃ ዛሬ እኔ ቀን ነው ብዬ ጸልዬ እዛ ቁጭ ብዬ ስጸልይ ነበር ዛሬ እግዚአብሔር አሜን አሜን በጌታ ለኢየሱስ ክርስቶስ ክብር። እቴ እቴ አቤት። በእናንተ ቤተሰብ ውስጥ እንደዚህ የሚመለክ ምናምን ነገር አለ እንዴ? አክስቴ ነች የምታመልከው? ይሄ አክስትሽ ማን ነው ስሟ? ቦንቱ። ቦንቱ የት ነው ያለችው? አሰላ። ቦንቱ እየሰማሽ ነው? ቦንቱ በደንብ እና ቦንቱ ምን ታረጋለች ንገረኝ እስቲ። ሁሉን ነገር ታረጋለች። እንዴት ታረጋለች? ቡናም ታፈሳለች ደጅ ላይ አዳል ሞት ይያለች እንትን ይሄ ገንዘብም ትልክላታለች ታስገባለታለች ትዛይራለች። የት እየሄደሽ ነው የምታስገባው? እራሱ ጋር ሰውየው ሞቷል ግን እንትኑ ካራማው አለ ብላ ካራማው አለ። የት ነው ካራማው ያለው? ቀበሌ 12 ታሰለ ገለበጥኩት ካራማው። አሜን። ይሄ አሜን አትሉም እናንተ? አሜን። ቀበሌ ስንት ነው? 12 የት? አሰላ። አሰላ? አሰላ ቀበሌ 12? አዎ። ማን ነው ሰውየው ስሙ? እንትኑ ሲሳይ ይባላል ሞቷል። ሰውየው ሞቷል? አዎ። ካራማው እሱ ጋር አለ ይባላል። አዳል ሞቲ ነው አለ ትላለች። እሷ ግን ቦንቱ ግን ቀበሌ 12 አሰላ እየሄደች ለካራማው ትገብራለች። ከራማውን መተነዋል እዚ እዛ ከሄዳችሁ ተሸንፋችኋል። አንድ ሰው ጮሆ እስቲ እልልታ ለጌታ ለኢየሱስ ያምጣ። ሃሌሉያ ሃሌሉያ ሃሌሉያ። አያችሁ እኔ አንድ ጥያቄ ልጠይቅሽ። እኔ በነገራችን ላይ የምጠይቀው ጥያቄ ለአንዳንዶች መልስ ስለሆነ ነው። ለአንዳንዶች መልስ ነው። እህቴ ቦንቱ ምትልክለት ያ ከራማ እዛ ሲሳይ የሚባለው ሰው ሁሉ ይሄደዛ ያወጣል። በሰልፍ ነው የሚሄዱት ማለት? በሰልፍ ነው የሚሄዱት? በሰልፍ ነው በሰልፍ ይሄዳሉ። እየሄዱ ግብር ለመገበር ለማምለክ ነው የሚሄዱት። አደል ሞቲ ጋ አሰላ ቀበሌ 12 ሲሳይ የሚባለው። አንተ ደግሞ ቁጭ ብለህ እንደዚህ ቁጭ ብለህ እዛ ሰው ተሰልፎ የሚሄደውን አምላክ ያንተ አምላክ ሲሰብረው ቁጭ ብለህ ትላለህ። እስቲ አጨብጭብ። ይገባል ይገባል። ያዲያ ቡሳፋ አሜን አሜን። ማን ነበርች የላከችሽ? አዲስ ዓለም። አዲስ ዓለም ጌታ ኢየሱስ ይባርክሽ ተባረኪ። አሜን። እህትሽ ልክ እንዳየሽው እንደዛው ተፈታለች። ጌታ ነይ ነይ በዚህ ጋር ነይ ነይ ነይ። አዲስ ዓለም መልእክት ነው። አዲስ ዓለም በያት። የእግዚአብሔር እንዳልሽም እንደደወልሽልኝ እግዚአብሔር ዛሬ ዳርሶልኛል። አንቺም እንደኔ ስላለሽ እግዚአብሔር ሰው ጋር ነብይ ደረሰ ጋር መጣሽ እንድትፈጪ እኔም ጸልያለሁ አንቺም ጸልይ። ራሷን ነው? አዎ እሷም እንደኔ በጌታ ነች አይደለችም? አይደለችም ግን እሷም እንደኔ ነው የሚያለው። በጌታ ሳትሆን ነው አንቺ ሌላከችው? ኦኬ ቼክ ልታረግ ነው። ማን ነው ስሟ? አዲስ ዓለም። አዲስ ዓለም አንቺ ራስሽ እንድትመጪ ለአዲስ ዓለም ንገሯት። የት አገር ነች? አዋሽ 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 አዋሽ። በዚህ ሰዓት አዋሽ ይሄን ፕሮግራም የምታዩ አዋሽ ያለችው አዲስ ዓለም የምትባላለች የግልጽ ነሽ እህት ነች። ሄዳችሁ ንገሯት። አሁን እግዚአብሔር አምላክ እየተናገረሽ ነው። ይሄ አምላክ ነኝ የሚለው ተሰብሯል ከዘራችሁ ላይ። እንኳን ደስ አለሽ። ጌታ ኢየሱስ ይባረክ። ኢየሱስ ክርስቶስ ድል አድርጓል። በሰላም እንጂ ተባረኪ። ለጌታ ከፍ ያለ እልልታ ጭብጨባ። ስለተከታተላችሁን እናመሰግናለን። የአኖይንቲንግ ቴሌቪዥን የ24 ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጠቀሙ። ፍሪኩዌንሲ 11605 ሲምቦል ሬት 45000 ፖላራይዜሽን ሆሪዞንታል። እንዲሁም ሁልጊዜ የምንለቃቸውን አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ የአኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነብይ ደረሰ ላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ፣ አስራት
የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነብይ ደረሰ ላቀው በተቀበለው መሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ